ሽብርተኛው የህወሀት ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ በኢትዮጵያውያን ላይ ጦርነት አውጇል ቡድኑ የሰላም አማራጭን መግፋቱ ያለ ጦርነት መኖር የማይችል ብሎም ኢትዮጵያና ኢትዮጵያውያንን መቀመቅ ይዞ ለመውረድ አላማ ያነገበ መሆኑ እኩይ ድርጊቱ ይመሰክራል ይህንን የቡድኑን እኩይ ሴራ በመመከት የኢትዮጵያን ህልና ለማረጋገጥ የሀገር መከላከያ ሰራዊት በግንባር እየተፋለመ ይገኛል መላው ኢትዮጵያውያን የሽብር ቡድኑን ለማስወገድ በደጀንነት ከሰራዊቱ ጎን የተሰለፉ ሲሆን በደቡብ ምራብ ኢትዮጵያ ህዝቦች ክልል የካፋና የምዕራብ ኦሞ ዞኖች ለሀገር ህልና መከበር እየተዋደቀ ለሚገኘው መከላከያ ሰራዊት የአይነት ድጋፍ አበርክተዋል በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የካፋ ዞን ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አስረስ አስፋው በዛሬ ለት ከ30 ሚሊዮን ብር በላይ የሚገመት የገንዘብና የስንቅ ድጋፍ ማበርከታቸውን ተናግረዋል በደቡብ ምዕራብ ኢትዮጵያ የካፋ ዞን ህዝብ በቁጭት ይህን ጉዳይ አይቷል አዝኗል ዛሬም ደግሞ ከሰራውቱ ጎን በመቆም ይሄን ቁጭት በአጠቃላይ በሙሉ ዲጋፍ ለመደገፍ ቆርጦ የተነሳበት ሰአት ላይ ነው አለ ነው በጥሩ ሞራል እየሰራ ነው አለ ነው ከዚህ ጋር ተያይዞ በአይነት እና በካሽ አሁንም ከባለፈው 71 ሚሊዮን ላይ ወደ 31.9 ሚሊዮን ገንዘብ አሰባስበን ነሆ ዛሬ ለርኪክብ በሀገር አቀፍ ደረጃ ከከፋ ህዝብ ይዘመተናል በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የምዕራብ ኦሞዞን ጽፈት ቤት ኃላፊ አቶ ኑሩ ኢብራሂም በበኩላቸው ለሰራይቱ ደጀን ለመሆን እስካሁን ከ15 ሚሊዮን ብር በላይ የሚገመት ድጋፍ መደረጉን ተናግረዋል የሽብር ቡድኑን ጥቃት ለመቀልበስ በግንባር እየተፋለመ ለሚገኘው የመከላከያ ሰራዊት የሚደረገውን ድጋፍ ለማጠናከር ለሶስተኛ ጊዜ ድጋፍ ማድረጋቸው ማቀዳቸውን ተናግረዋል ዚህ በፊትም ዞናችን በነበረው በአንደኛ ና በሁለተኛ ዞን ወረራ ወቅት ከ15 ሚሊየን ብር በላይ ድጋፍ ያደረገበት ሁኔታ አለ አሁንም ሶስተኛው ወረራ ከተካሄደ በኋላ በዚህ በ15 ቀንና 20 ቀን ውስጥ ያሰባሰበውን ከ6 ሚሊየን ብር በላይ የሆኑ በጥሬ ገንዘብና በአይነት ድጋፍ ይዘን መጠናል ይህ ድጋፍ እንግዲህ በዚሁ የሚቆም አደለም ዞኖቹ ለመከላከያ ሰራዊት ላደረጉት አስተዋጽኦ ምስጋናቸውን ያቀረቡት የመከላከያ ሚኒስትር ዴታ ማርቷ ሉዌጂ ለበኩላቸው የኢትዮጵያን የግዛት አንድነትና ሰላም እስኪረጋገጥ የሚደረገው ድጋፍ በሁሉም ዘርፍ ሊቀጥል ይገባል ብለዋል ለሰራይቱ የምንገልጸው ደጀንነት በሁሉም መንገድ መገለጽ አለበት በልማት መገለጽ አለበት በመካከላችን የደከመውን በማበረታታት የተጎዳውን በማጠናከር የዘላቂ የልማት ስራዎችን በማጠናከር ደቡብ ምዕራብ ደግሞ የብዙ የፖቴንሻል ኤሪያዎች ናቸው ለቀጣይ ለብልጽግናችን ማረጋገጫ ሰፊ ስራዎች የሚሰሩበት ክልል ነው ስለዚህ በትምህርት ዘርፍ በጤና ዘርፍ በግብርናው ዘርፍ በደኑ በሁሉም የልማት ስራዎቻችን ይሄ ዛሬ ያሳያችሁት ደጅንነት ጀግንነት ተጠናክሮ መቀጠል አለበት ህብረተሰቡ አካባቢውን ከሰርጎ ገቦች ነክቶ በመጠበቅ ለሰላሙ የበኩሉን ድርሻ እንዲወጣም ጥሪ ቀርቧል